ጤና ይስጥልኝ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ተስፋዬ አባተ ነኝ። ወደ ዜናዎቹ አልፋለሁ። ኢትዮጵያ በአፍሪካ ያላትን ፈጣን የኢኮኖሚ እድገት አስጠብቃ እንደምትቀጥል የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ የዓለም ተመለከተ ባደረገው ጥናት እንደ አውሮፓውያኑ በ2018ና በ2019 ብሏል። እንደ ተባበሩት መንግስታት ጥናት በ2018 የዓለም ኢኮኖሚ የ3% አዲስ አበባ ይፋ ያደረጉት ሳይድ ሁሴን ገልጸዋል። የኢትዮጵያ ኢኮኖሚ በምስራቅ አፍሪካ ያለውን እድገት እየመራ ነው። የመሰረተ ልማት ኢንቨስትመንትና የዩዝቢል ለማሻሻል ለሀገሪቱ ኢኮኖሚ እድገት ዋናቶች ናቸው። እንደ አምራች ኢንዱስትሪና ቱሪዝም ያሉ ዘርፎችም የኢኮኖሚ መሰረት ማስፋት መቻላቸውና የዜጎች ፍላጎት ጥል አድርገዋል። የኢትዮጵያ ኢኮኖሚ ወዲህ የሚያደርገው ሽግግር በጥሩ ደረጃ ላይ ይገኛልን ብሏል። ያ ኢኮኖሚዋን ወደ አምራች ኢንዱስትሪ ለማሻሻል የዓለም የጥሬ ዕቃ አቅርቦት መጨመር ለአፍሪካ ኢኮኖሚ ሀገራትን በጥሬ ዕቃ ንግድ አገልግሎት እየተሰጡ የሰጡ ደንበኛ መኮንን ወጣት አበጀ የቦሌ ክፍለ ከተማ ግብር ከፋዮች ቅርንጫፍ ጽህፈት ቤት ተገልጋይ ቢሆንም የሚሰጠው አገልግሎት የተጓተተ ነው ይላል። የፍቃድ እድሳት ላይ ብዙ ፕሮሰሶች ነበሩ፣ ብዙ ነገሮች ነበሩ። ወረፋ ጭንቅቅ ያለ ነገር ታይም ነበረ። በውጭ ኦዲተር ያሰራ ነው። እዚህ ምንድን ነው ጅስት ክፍያ ሲፒ ሰርተ መክፈል ብቻ የሚጠበቅበት፣ ግን እዚህ ምንድን ነው እንደገና ፕሪ ኦዲተር ይሰራል ተባለ። እንደገና ኦዲት ለማስደረግ ወረፋ ይዘን ነው ቁጭ ያልነው። ምን ብዙ ጊዜ ረጅም ጊዜ ቢያንስ 15 ቀን 20 ቀን ተመላልሰናል። በቦሌ ክፍለ ከተማ ግብር ከፋዮች ቅርንጫፍ ጽህፈት ቤት የሚገለገሉ ደንበኞችም አስፈላጊውን መረጃ ከመስጠት ጀምሮ እስከ ሰው ኃይል እጥረት ድረስ ችግሮች መስተዋላቸውን ይናገራሉ። ለማስተናገድ ይሞክራሉ በቻሉት መጠን፣ ግን ሰው ከአቅም በላይ ነው እና ሰው ከአቅም በላይ ሲሆን ደግሞ እነሱ ያው ሳይወዱ በግዳቸው ሰው ናቸው ይሰላቻሉ እና የሰው ኃይል እጥረት አለው። የቅርንጫፍ ጽህፈት ቤቱ በበኩሉ በዘንድሮ በጀት ዓመት ከግብር ትመናው ጋር በተያያዘ የደንበኞች ቁጥር መጨመር ለችግሩ አንዱ ምክንያት ነው ይላል። ሰፊ አገልግሎት ነው የምንሰጠው። በተለይ ዘንድሮ በተደረገው የቀን ገቢ ግምት በርካታ ግብር ከፋዮች ደረጃቸው አድገው ወደ ክፍለ ከተማ መጥተዋል። ብዙዎቹም በቅሬታ ላይ ይገኛሉ። ስለዚህ ዘንድሮ ላይ ያለው የአገልግሎት አሰጣጥ ከሌላው ጊዜ በተለየ መልኩ ትንሽ በዛ ያለበትና ሰራተኛም ላይ ጫና ያሳደረና ግብር ከፋዩንም ተወሰነ ያጉላላበት ሂደት ነበረ ማለት ይቻላል። ከዚህ ባለፈ ከሰው ኃይል ቁጥር ማነስ፣ የመረጃ ፍሰት ክፍተት መኖር እንዲሁም የፈጻሚው ስነ ምግባር ችግሮች ተዳምረው አገልግሎቱ ላይ ተጽዕኖ ፈጥሯል። ይህንንም በመመልከት ቅርንጫፍ ጽህፈት ቤቱ ችግሩን ለመፍታት እንቅስቃሴ በማድረግ ላይ ነኝ ብሏል። ችግሩንም ለማስተካከል ጥረት አድርገናል። አንደኛ የተለያዩ መስኮቶችን ከፍተናል። በተደረገው የቀን ገቢ ግምት ምክንያት በርካታ ግብር ከፋዮች በመኖራቸው ያለውን ሰራተኛና የሚሰጠው አገልግሎት ተመጣጣኝ ባለመሆኑ ግብር ከፋዮች አንድ ቦታ ላይ ረጅም ሰልፍ ወይም ደግሞ ወቅቱ የክሊራንስ ወቅትም በመሆኑ ረጅም ጊዜ ሲፈጅባቸው ተስተውሏል። ይህንንም አሁን በቀጣይ ትኩረት አቅጣጫችን ላይ አስቀምጠን የእነዚህን ግብር ከፋዮች ቅሬታም ሆነ የተለያዩ አገልግሎቶች በትኩረት ለመፍታት ጥረት እያደረግን እንገኛለን። የስነ ምግባር ችግር ያለባቸው ፈጻሚዎች ላይ አስተማሪ የሆነ እርምጃ ለመውሰድ በሂደት ላይ መሆኑን የጠቀሰው ቅርንጫፍ ጽህፈት ቤቱ ከግብር ትመና ጋር በተያያዘ የተነሱ ደረጃ 1ና ደረጃ 2 ቅሬታዎችን ሙሉ በሙሉ በማጠናቀቅ በመደበኛነት ለተነሱ ቅሬታዎች የሚፈቱበትን ሁኔታ ማመቻቸቱን አስታውቋል። በመጨረሻም ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ27 ብር ከ21 ሳንቲም እየተገዛ በ27 ብር ከ76 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1225 ብር ከ14 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል። የሰዓቱ የቢዝነስ ዘገባዎች በዚህ ተጠናቀቁ። ከዜናዎቹ ጋር ተስፋዬ አባተ አብሬያችሁ ነበርኩ። መልካም ቀን።